የደቡብ ክልል ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ሶፍትዌሮችን በማበልጸግ ተግባር ላይ እንዲውሉ ሲያደርግ ቆይቷል። ሲቲ ፖርታል የተባለው አማራጭ መረጃን በአንድ ላይ አሰባስቦ የመስጠት ዘዴ ብዙም የተለመደ ባይሆንም ፋይዳው ግን ላቅ ያለ ነው። ይህንን ታሳቢ ያደረገ ሲቲ ፖርታል በአርባ ምንጭ ከተማ ተግባር ላይ መዋል ችሏል። የደቡብ ክልል ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ኃላፊ ገብሬ ጋጌ ማህበረሰቡ ቀልጣፋና ዘመናዊ አገልግሎት እንዲያገኝ የሚያስችል ምቹ ሁኔታ ተፈጥሯል ብለዋል። በአስሩ ዓመት መሪዎች ላይ ትኩረት ከተሰጡ ዘርፎች አንዱ የኢኮቴሌማት ዘርፍ ነው። ስለዚህ ከዚያ ተነስቶ በክልላችንም በመሪ እቅድ ትልቅ ትኩረት ተሰጥቶ እየተሰራ ያለበትና አሰራሮቻችንን ዘመናዊ ለማድረግ አገልግሎት አሰጣጣችንን ቀልጣፋ ለማድረግ የተለያዩ ዘመናዊ የሆኑ ሲስተሞችን እያለመን ወደ ተግባር እየገባን ያለንበት ሁኔታ አለ። ስለዚህ ከዚህ ፕሮግራም አንዱ የሆነው የከተማ ፖርታል ልማት ስራ በ2013 በአገሪቱ ከሚገኙ ዋና ዋና ከተሞች ውስጥ አንዱ አርባ ምንጭ ሆና የከተማ ፖርታል እንዲለማ እድል አግኝተን በዚህ ልክ ፖርታሉ ለምቶ ዛሬ የለማው የአርባ ምንጭ ከተማ ፖርታል በክልላችን የመጀመሪያው ፖርታል ነው። ቀጣይ በዚህ ዓመትም 2014 ላይ በክልላችን ካሉ ዞን ከተሞች ሁለት ከተሞች ላይ ተመሳሳይ ፖርታል ይለማል። ስለዚህ ይሄኛው የእናንተ የአርባ ምንጭ ከተማ ፖርታል ለሌሎችም መነሻ ሆኖ የሚያገለግል ፖርታል ነው ማለት ነው። ዘመኑ ከደረሰበት የቴክኖሎጂ ምጥቀት አንጻር ሀገራችን ወደ ኋላ ቀርታለች የሚለው በሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ የሶፍትዌር አበልጻጊው ናትናኤል አባተ ሲቲ ፖርታል 50% እንግልትን ይቀንሳል ባይ ነው። ዛሬ ያስተዋወቅነው ፖርታል ከአድሬሱ ስንጀምር www.arbaminch.gov.it ነው። ፖርታል ያው እንደምናውቀው አጠቃላይ የመንግስት ሰርቪሶች ሊሆን ይችላል የመንግስት አገልግሎቶችን ወጥ በሆነ መንገድ ለመመለከተው አካላት ወይም ለተገልጋይ ማድረስ ማለት ነው። በፊት በተበታተሰ መንገድ የሚሰጡ አገልግሎቶችን ለምሳሌ አንድ ተቋም የራሱ የሆነ ሰርቪስ ይሰጣል፣ ማስታወቂያዎችን ይለጥፋሉ፣ የተለያዩ ስራዎችን ይሰራሉ፣ ሌላም ተቋም እንደዛው። ይሄኛው ግን ሁሉም ተቋማት በከተማ አስተዳደር ውስጥ ያሉ የመንግስት ተቋማት ሁሉ የሚሰጡትን ሰርቪስ ባንድ ማይከል ለተገልጋይ ማድረስ የሚችሉበት ሁኔታ ምንፈጥርበት ፕላትፎርም ነው ማለት ነው። የአርባ ምንጭ ከተማ አስተዳደር ከንቲባ ሰብስቤ ቡናቤ የመረጃ ልውውጥ ስርዓቱ ክትትል የሚፈልግ በመሆኑ አስተዳደሩ የሚጠበቅበትን ሚና ይወጣል ብለዋል። በተለይ በዚህ በሲቲ ፖርታል አንድ ከለማ በኋላ መረጃዎች አፕዴት የሆኑ በየጊዜው አዳዲስ መረጃዎች መደራጀት አለባቸው። አንድ ከተማ አቻምና የነበረው ሁኔታ ላይ አይደለም አምና የሚኖረው ዘንድሮ የሚኖረው እና መጪው ጊዜ የሚኖረው። ስለዚህ በየጊዜው ያን አፕዴት ያደረጉ ከተማው ያለበትን አጠቃላይ ነባራዊ ሁኔታ በዛው በፖርታሉ በደንብ በለማ ፖርታል ውስጥ ያስገቡ አፕዴት ያደረጉ የሚሰሩ ባለሙያዎችን ያስፈልጋል፣ ቴክኖሎጂ ያስፈልጋል። ለዛም እኛም እንደ ከተማ አስተዳደር አሁን ልዩ ትኩረት ሰጥተን ያው ባለሙያዎችን የማሟላት ቴክኖሎጂዎችንም ለማሟላት ብዙ ስራ እየሰራን ነው ያለ ነው። ከተሞችን በመረጃ በማስተሳሰር ረገድ ኢትዮጵያ ከዓለም 178ኛ ደረጃ ላይ እንደምትገኝ ጥናቶች ያመለክታሉ።